ሀገርን የማዳን ኃላፊነትን ለመወጣት ከፊት ሆኖ እየተፋለመ የሚገኘውን የመከላከያ ሰራዊት የተለያዩ ተቋማትና ሰራተኞቻቸው የአይነትና የገንዘብ ድጋፍ በማድረግ አጋርነታቸውን እያሳዩ ነው የኢትዮጵያ ኤሌክትሪክ አገልግሎት ሰራተኞችም በሁለት ዙር የተለያዩ ድጋፎችን በማሰባሰብ ለሰራዊቱ አበርክተዋል ያደረግነው ድጋፍ ሁለተኛ ዙር ድጋፍ ነው ከዚህም በፊትም በገንዘብ የመጀመሪያ ዙር አምስት ሚሊዮን ድጋፍ አድርገናል በዛሬ ወለተ ደግሞ እንደ ተቋም በአጠቃላይ 56 ሚሊዮን ብር ድጋፍ አድርገናል ከዚህ ውስጥ 25 ሚሊዮኑ ከተቋሙ የወጣ ሲሆን 30 ሚሊዮን ከኢትዮጵያ ኤሌክትሪክ አገልግሎት ሰራተኞች የተሰበሰበ ነው አንድ ሚሊዮን ደግሞ ከኢትዮጵያ ኤሌክትሪክ አገልግሎት መሰረታዊ ሰራተኛ ማህበር የተሰበሰበ ነው አሸባሪው የህወሀት ቡድን በዜጎች ላይ ካደረሰው አሰቃቂ የሰብዊ መብት ሰቶች በተጨማሪ በሀገርና በህዝብ ንብረት ላይ ውድመት እያደረሰ ይገኛል መካከል የኤሌክትሪክ ኃይል መሰረተ ልማቶች ዋነኞቹ ሲሆኑ እነዚህ መሰረተ ልማቶች በአፋጣኝ ጠግኖ ዳግም ጥቅም ላይ እንዲውሉ ለማድረግ የኢትዮጵያ ኤሌክትሪክ አገልግሎት እየሰራ መሆኑን አስታውቋል በአሁኑ ሰዓት በጦርነት ከፍተኛ ጉዳት የደረሰባቸውን መሰረተ ልማቶች በቦታ በመገኘት የጥገና ስራ በማድረግ ህብረተሰባችን መልሶ አገልግሎቱን እንዲያገኝ ከፍተኛ ጥረት እያደረገን ነው ያለ ነው በሌሎችም አካባቢዎች ያሉት ደግሞ የአገሪቱ ልማት እንዲቀጥል ኤሌክትሪክ መሰረተ ልማት ወሳኝ ስለሆነ ሰራተኞቻችን ሊተቀን ይህንንም ስራ በመስራት የኢትዮጵያን ልማት በማስቀጠል ከፍተኛ አስተዋጽኦ እያደረጉ ነው ያሉት በተቋሙ የተደረገውን ድጋፍ የተረከቡት የመከላከያ ሚኒስትር ዴታ ማርታ ሉዊጂ ኢትዮጵያ የተጋረጡባትን ፈተናዎች አሸንፋ ፊቷን ወደ ልማት ስራዎቿ በአጭር ጊዜ ውስጥ መልሳለች ብለዋል ለአገር ማስከበር ህልና ያደረጋችሁት ድጋፍ በጣም ብዙ ነው ትልቅ ምስጋና አለኝ ከዚህም በተጨማሪ ደግሞ ቀጣይ እንደ ሀገር ምን ለማው ምን ልማት የምናመጣው ተዋናው የልማት አውታር ኤሌክትሪክ አገልግሎት እና ኤሌክትሪክ ኃይሉ አጠቃላይ ተቋሙ ስለሆነ በዚህም በተለይ አገልግሎት አሰጣጥም ላይ ያሉ ጋፖችን ለመሸፈን ለህብረተሰቡ ደግሞ የተሻለ የተሳለጠ አገልግሎት ለመስጠት የሚያስችል ስራ በርትታችሁ እንደሚትሰሩ እምነት አለኝ ሁላችንም በያለንበት ይሄንን ትልቅ አገራዊ ተሌኮ አገራዊ ግዳጅ በተሳካ መንገድ ተወጥተን በእርግጠኝነት ባጭር ጊዜ ደግሞ መንግስታችን የጀመረው ይሄ የህግ ማስከበር የሀገርን ህልውና የማረጋገጥ ዘመቻ አጠናቀን በድል በሌላ ስኬት እንገናኛለን አገራችንን አንድ አድርገን በአንድ መንፈስ አብረን ወደምናበለጽግበት ደረጃ እንሸጋግራለን ጎን ለጎንም ልማቱ ሳይቋረጥ እየሰራ ነው ያለ ነው በዚህ ወቅት ከተቋማትና ሰራተኞቻቸው እንዲሁም ከመላው ኢትዮጵያውያን ለመከላከያ እየተደረገ ያለው ድጋፍ የሚመሰገን ነው ሲሉም ሚኒስትር ደይቶ ገልጸዋል።